እላችኋለሁ ክርስቶስ ብሏልና እስኪ አንድ ሰው ጮሆ በረከት ይበል። እግዚአብሔር ምን ይላል? ይባርካል። አንድ ሰው ጮሆ እስቲ በረከት ይበል እስቲ። ሰው ባርኮት የሚያቅሰው የሆነ ትልቅ ነገር ሲያረግል ኦ somebody blessed አረገኝ ባረከኝ እንላለን አይደለም? ሰው ባርኮ ያቃል። ቤተሰብስ ባርኮ ያቃል? አንዳንድ ትልልቅ ርስቶችን ይሰጥና ቤተሰብ ምን ይላል? ልጆቹን ወይም ደግሞ የሆነ ነገርን ይባርካል። እግዚአብሔር አምላክ ይባረክ። እስኪ አንድ ሰው ጮሆ በረከት ይበል እስቲ። እስኪ እግዚአብሔር በሉ እስቲ። ምን ይላል? ይባርካል። እንግዲህ አሁን ምድር ላይ ማንኛውንም ጥሩ ነገሮች በረከት የሚባለው መልስ የሌለው ወይም ብድር ያልሆነ ማለት ነው። እኔ ለአንድ ሰው ዝም ብዬ 100 ሺህ ብር ብሰጠው እና በዚህ 100 ሺህ ብር ባርኩህ ብለው ወዲያው የሚመጣለት ምንድነው? ታንክ ዩ ብሎ ደስ ብሎት ወይ አቅፎ ወይ ስቆ ወይ ዘሎ ካመሰገነኝ በኋላ ወዲያው የሚገባው ያ የሰጠውት ገንዘብ ተመልሶ ለሰጠው ወይም ደግሞ ለሰጠውት ለኔ እንደማይመለስ ነው። የማይመለስ ስጦታ ማለት ነው። እና ሰው ለዚህ ነው ደስ የሚለው። አሜን። ስንቶቻችሁ መልስ በሌለው ስጦታ መባረክ ትፈልጋላችሁ? ሪል ብሌሲንግ ማለት እናንተ መልሳችሁ ለመከፈል ማትጨነቁት መልሳችሁ ለመስጠት ማትጨነቁት ለመመለስ ማትቸገሩበት ማንኛውም ነገር it is a blessing በረከት ነው። እግዚአብሔር አምላክ ሰጥቶ ሰጥቶ የማያልቅበት ነው። እርሱ ሲባርክ መመለሳ ማሰብም አንችልም። ዝም ብለን ብቻ መጮህ ነው። ዛሬ በእግዚአብሔር በረከት የሚባረክ ሰው በኢየሱስ ክርስቶስ ስም ጉባኤው ሙሉ ነው። አሜን። አንድ ሰው ጮህ አሜን ይበላ። አሜን። ሃሌሉያ። ሰው አሁን እንዳልኳችሁ ልድገመው በሆነ ሰዎች በቀላሉ ሊያገኙት በማይችሉት ገንዘብ ምክንያቱም money is good ሲ ገንዘብ ጥሩ ነው በሉ እስቲ። አይ ተናገሩት ግዴ ገንዘብ ጥሩ ነገር ነው በሉት። ገንዘብ በጣም ጥሩ ነው በሉ እስቲ። መጽሐፍ ቅዱስ ገንዘብ እኮ መጥፎ ነው አይልም። ገንዘብን መውደድ ነው የክፋት ሁሉ ስር ነው የሚለው። ገንዘብ የክፋት ስር ነው መውደድ። ግን ገንዘብ መጥፎ አይደለም። የለበሳችሁትን ልብስ የለበሳችሁት በምን ገስታችሁ ነው? ምትኖሩበት ቤት ወይ ኪራይ ነው ወይ ገስታችሁታል? በምን እንደው አሁን ስትሄዱ ምትሄዱት ቤት ምትደርሱ በምን እንደው ወይ ትከፍላላችሁ ወይ ደግሞ በራሳችሁ መኪናም ቢሆን ለነዳጅ ምን ትላላችሁ? ገንዘብ መጥፎ አይደለም። እጆቻችሁ ነው። ገንዘብ መጥፎ ነው ማለት ከጀመራችሁ ገንዘብ እናንተ ጋር ይመጣ። በኢየሱስ ስም ሲገንዘብ ጥሩ ነው በሉ። መጽሐፍ ቅዱስ ማይለውን አልነግራችሁም። Money can answer all things ነው የሚለው። የእግዚአብሔር ቃል መክብብ 10 ላይ ገንዘብ ሁሉን ይመልሳል። እውነት ሸት አራ ጉባኤው አይፈልግም መሰለኝ። አባ የእናንተም እንግዲህ ወደ እኔ ይምጣ። የሚፈልግ ሰው እጆቹን ያንሳኝ። በኢየሱስ ስም እግዚአብሔር በገንዘብ ይባርካቸዋል። አዎ ስብከታችን ክሊር እና ንጹህ ፍጹም ምንም እንዲ አናረጋውም። በኢየሱስ ስም የሚያስፈልጋችሁ ነገር ይለቀቃል ዛሬ። ማነው አሜን የሚለኝ? ዛ አሜን አሜን። አንዳንድ ጊዜ በእኛ ባህል ሲተረት ሰው ማንን ይመስላል ኑሮውን አሉ። ኑሮህ ማንን ይመስላል ካልከው የገቢህን ማለት ነው። እውነት ውሸት? ኑሮህ ምን ይመስላል ብሉት። አጠገባቸው ያለውን ሰው ያለህን ያህል ነዋ። በቃ ቀላል ነገር ነው። ኑሮ ምን ይመስላል ንገሩት። አጠገባቸው ያለውን ሰው ምን ይመስላል? የገቢህን መጠን ነው የሚመስለው። እውነት ውሸት? እግዚአብሔር አምላክ ገንዘብ አልሰጥም ወይም ገንዘብ ክፉ ነው አላለም። ይህ የሃይማኖት ተረት ወይም ስብከት ነው። ሃይማኖተኞች ዋናው የሰማይ ነው፣ ይሄ ምድር ነገር አላፊ ነው እያሉ ገንዘብን አቆሽሸው ነገሩን። ብዙ እንደዚህ የተሰበኩ ሰዎች ሰባኪዎቹም ደሃ ናቸው፣ የተሰበኩትም ሰዎች ደሃ ናቸው። እኔ ግን እነግራቸዋለሁ፣ ብልጽግና ያስፈልግሃል። በኢየሱስ ስም የድህነት ቀንበር ወገቡ ይሰበር። ምን ነው አንድ ሰው የተናደደ ሰው በኢየሱስ ስም ይሰበር ቢለኝ። I have to be poor በቃ እስኪ አንድ
አንድ ሰው ሲምር ብሎት ደሃ መሆን አልፈልግም ይበል ኖ አልፈልግም እግዚአብሔር ያልሰጠህን ለምንድን ነው የምትፈልገው አንተ እነኛ ሃይማኖተኞች ዋናው ዋናው ይያሉ የላይኛው የላይኛው ይያሉ አሉ አዎ የላይኛውን ማን ፈልጎዋለንኛ እግዚአብሔር በክርስቶስ ኢየሱስ ያለ ሥራ አጸደቀንና ሰጠን እንደውም በመድር እንደሰው بنመላለስም እኛ በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ ተሰውረን አለን እሱን ማንንም እንደነገረን አንፈልግም በስጋ ተፈጥረናል ዚ ምድር ላይ ግን ስትኖር የስጋ አክቲቪቲ ሁሉ ማጃቫጋ ዲያቮሶ አንድ ሰው ጮሆ ዛሬ ይወል የሆነ መርገም ከላይ ላይ ውልቅ ብሎ ነው የምትሄደው አይ አንድ ሰው ጮሆ ይውለቅ ይበል አው አሜን እኔ ዛሬ እናገራለሁ እግዚአብሔር አምላክ የሚባርከው በምንም አይደለም እንዴ ሲባርክም ይባርክ በገንዘብ ነው አንድ ሰው ጮሆ አሜን ይበል አው ለዚህ ነው አንድ ሰው ባረከኝ ምናምን ሲል ያው እንዲ መንፈሳዊ ለማድረግ በረከትን መጠቀም ምናክላባት በእግዚአብሔር ቃልም እንደ እግዚአብሔር ቃል ለማድረግ ነው እንጂ what is the source of ማለት ምንድነው the content of blessing ካላችሁ የበረከት ጥቅልል አጀንዳው ምንድነው ካላችሁ he bless you with money ወነትሸት ሲባርክ በገንዘብ ይባርካል ገንዘብ ደግሞ ሁሉን ይመልሳል ይላል የእግዚአብሔር ቃል ነው ያለው የእግዚአብሔር ቃል አሜን ايه تلالق ميبال اهون بزوچاچو ازي وسط ابزانياو طياقي قد يلم كاند اسكا 10 يون كاند اسكا 20 يون مزغبوت بزوچو يغنزب طياقي ناتشو زورو زورو ميدرسو تيت لاي نو زاري ما نو اند سوچ او يسبر ميلزو يولاچو بزي مدر لاي ديفاين هيلينغ قال ناتشورال هيلينغ قال በዚህ ምድር ላይ መለኮታዊ ፈውስ አለ ተፈጥሯዊ ደግሞ ፈውስ አለ ተፈጥሯዊ ፈውስ ስንል ምን ማለታችን ነው እግዚአብሔር አምላክ ዶክተራች ማን ነው ማይንዳቸውን በባረኩ በዶክተሮች አማካኝነት ያልታከመ ነው አክም ቤት ይጃቃሉ ምንድነው አንዳንድ ሰው አክም ቤት መሄድ አጥያት ያረጋዋል ምንድነው ናቹራል ሂሊንግ ያለበት ቦታ ነው እኛኮ እግዚአብሔር አምላክ ይፈውሳል ምንለው አንደኛ ዶክተር የማይችለው ነገር ሶልቭ ያረጋል ብለን ነው አሜን ለዶክተር ከመናወጣው በላይ በመለኮት ኃይል እግዚአብሔር ይፈውሰናል ብለን አመን እንጂ ፓራስታሞል ጦ ማያቃለ እዚህ ውስጥ ራሱን ሲያመው ምንም አለ ይሄ ናቹራል ሂሊንግ ተፈጥሯዊ ፈውስ ይባላል ይሄ አሜን ግን በነጻ አይደለም በጣም የሚገርመው ነገር ስለዚህ የፈለከ ያህል የህመመን ጥግብት ነግረኝ መለኮታዊ ፈውስ ከማግኘቱ በፊት ሙከራ ስታረጉ የነበራችሁ ብዙ ቦታ ሄዳችሁ የሄዳችሁትን ሁሉ ቦታ ላይ ከፍላቸዋል ለዚህ ነው እግዚአብሔር ቃል ጤንነቱም ላይ ምኑም ላይ ገንዘብ የሚባል ነገር አለ ዛሬ እግዚአብሔር እንደዚህ አለኝ አአ አንድ ሰው ብቻ ነው መፈልገው እኔ አንድ ሰው እግዚአብሔር አምላክ ሲባርክ በገንዘብ በረከት ይባርካል አንድ ሰው ጮሆ ይባርካል ይባል አንድ ሰው ስለንትን ይሰብካሉ ስለበረከት ስለብልጽግና ምናምን አአ እሱን የሚሰጠውን እግዚአብሔር ነው እየሰበኩልህ ያለው ማን ይሰጣል እሱን ካላመንክ ዛሬ የእግዚአብሔር ቅባት ይመጣና አንተ የምትፈልገውን ይሰጣል ነው ይሄ ማለት የሚፈልገውን ሳይሆን የሚፈልገውን አምላክ ነው እየሰበኩልህ ያለው አንድ ሰው ጮሆ እግዚአብሔር በሉ ይባርካል ምን ይላል እግዚአብሔር አይባርክም ወይ ጆቻችሁን አንሶ አሜን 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 ወላቹ ይስሐቅ ያዕቆብን በባረከ ጊዜ በሰማይ ጠል በምድር ስባረኩ ጨረስኳል ለኔስ ብሎ ኤሳው ባለቀሰ ጊዜ ምን ላርግ ብሎ በቃ በወንድሞች ላይ ገዢ ተሆናል አለ በቃ አንተ ጦረኛ አለቃ ነው የምትሆነው አለ አይ ብሌሲንግ እንደዚህ ይሰራል እኔ ዛሬ ባርካቸዋለሁ በኢየሱስ ክርስቶስም በሰማይ ጠል በምድር ስትባረካላችሁ ችግርና አጥራት በኢየሱስም ከዘራችሁ ከዘር ማንዘራችሁ ላይ ይወጣል አንድ ሰው ዛሬ የተከፈተ በር ሲሰጠዋየው አሜን ሚል ሰው አለ እዚህ ውስጥ እዛ መጨረሻ ይስማኝ ማሜን ይላል ወይ ጮሁና አሜን በሉ አ
አየሰው እንደዚህ ሆነ እንደዚህ ያለ ባረከኝ ነው የምትለው ስንቶቻችሁ ጥያቄ በጣም ብዙ ጥያቄ አላችሁ አሜን ስንት ሰው ጥያቄ አለ በጣም ብዙ ሰው ጥያቄ አለው ዛሬ እግዚአብሔር አምላክ በሚገርም በረከት ይባርካቸዋል አሜን የሚገርመው ነገር ህመማችሁም ይፈወሳል አሜን እስራታችሁም ይበጠሳል አሜን ቀንበራችሁም ይሰበራል አሜን አላለኝም አንድ ሰው አሜን አላለም አንድ ሰው አሜን አሜን አላለም አንድ ሰው አሜን ስማ ይኸውልህ ያንተን ገንዘብ ሚዝ መንፈስ ዛሬ ወገቡ ይወጋል ያንተ በረከት እንዳይመጣ እግዚአብሔር ለሁሉ በረከት አለው ነገር ግን ወደ አንተ እንዳይመጣ የሚያደርገውን መንፈስ እግዚአብሔር ይወጋዋል አንድ ሰው ጮሆ ይወጋ ይባል መጽሐፍ ቅዱስ ሲናገር ለሁለት ጌቶች መገዛት አይችልም ወይ አንዱን ይይዛል አንዱን ደግሞ ይጥላል ከዛ ወጭ መጨረሻ ላይ ለገንዘብና ለእግዚአብሔር ይላል አማርኛው ነው እንደዚህ የሚለው ግን የሚገርመው ነው የግሪክ ኮሜንታሪ ላይ ሄዳችሁ ስታዩ ለገንዘብና ለእግዚአብሔር የሚለውን ለማሞንና ለእግዚአብሔር ነው የሚለው ማሞን ማለት የዓለምን ሁሉ ገንዘብ ያዘ መንፈስ ነው ራሱ ሰው ለገንዘብ እንዲገዛ እግዚአብሔር አይፈልግም እየሰማችሁ ነው አሜን በሏ አሜን ለገንዘብ እንዲገዛ አይፈልግም እግዚአብሔር ግን በገንዘብ ይባርካል አሜን ሰው ገንዘብ መውደድ ሲጀምር ማሞንን መውደድ ይጀምራል ማሞን ማለት ይሄ ገንዘብ ሰጣለው ብሎ አይታቸዋል ኢየሱስ ክርስቶስ ወደ ተራራ ላይ አወጥቶ የምድርን ሁሉ ክብር አሳየው ይላል ከዛስ ወድቀህ ብትሰግድልኝ ይሄን ሁሉ ምን ላለሁ እሰጣለሁ ማሞን የሚባለው መንፈስ ገንዘብ ይዟል ግን ካልሰገድክለት አይሰጥህም ለዚህ ነው ሰዎች ለመባረክ ሙሚና ጋር ይሄዳሉ ጠንቋይ ጋር ይሄዳሉ መንፈሱ ዛን ያለው ውደቅ እረድልኝ የሆነ ነገር አርግልኝና እሰጣለሁ ሚለዋል እሱ ጋር ሳንደርስ እግዚአብሔር አምላክ ራሱ ዛሬ ይባርካቸዋል ለምን አሜን አይለኝም አንድ ሰው አሜን ስለዚህ ማሞን የሚባለው መንፈስ በግሪክኛው ገንዘብ የተባለው መንፈስ እሱ መንፈስ ብዙ ጊዜ ወርሺፕ ካልተደረገ አይለቅም ለዚህ ነው ምንም ሰይጣን ዳቢሎስ ነፃ ስጦታ የለውም በደንብ ስሙኝ ሰይጣን ማሞን ነፃ ስጦታ የለውም በሉ እስቲ ይሁን ልንገር ባጭሩ በጣም ሀብታም መሆን የሚፈልጉ ሰዎች አንዳንድ ልጅ ገብረዋል እውነቱ ሸት እቤታቸው አንድ በሽተኛ የጠፋም እውነቱ ሸት ሂድ አንዳንዶች የበለጸጉ ቤት ወይ ጭንቅላቱ ይህን የሚያክል ሰው ወይ ደግሞ የሚንፏቀቅ ወይ ለሀጩን የሚያዝረከርክ ቤት ተቆልፎበት የሚውል አለ እና ሄደው ለመባረክ ሲሉ ልጅ ከማህፀን ይሰጣሉ ነፃ ስጦታ የለውም ያንተ አምላክ ግን አይ ቻታቫጋዲያማስ ያንቺ አምላክ ግን ማሞንጋ ሳትሄድ በቤት ሽባ ሳይገኝ የተጠመለመለ ሰው ሳይገኝ እግዚአብሔር አምላክ በሰማይ በረከት አንተንና አንቺን ይባርካል አንድ ሰው ለምን አሜን አይለኝም አንድ ሰው ጮሆ አሜን ይበል የማሞን በረከት ዋጋ ያስከፍላል የእግዚአብሔር በረከት ግን ፍሪ ነው ነፃ ነው ዛሬ እጆቹን አንስቶ የሚጸልይ ሰው ዛሬ ከዚህ በረከት በኢየሱስም ይባረካል ወሰድ አያ ማሞን የሰጣቸው በቅርቡን ሰማለን አንድ ታላቅ ሀብታም ነበር እዚህ ከተማ የሰማሁት እንደም ነግራችሁ እሱ ገንዘብ ከሰጣችሁ ማሞን የሰጣችሁ ገንዘብ ከሆነ ጠንቋይ ቤትና ደጋሚ ቤት ሄዳችሁ አስማተኛ ቤት ሄዳችሁ የተቀበላችሁት ገንዘብ ከሆነ ሁሉ ጊዜ በሱ ቁጥጥር ስር ናችሁ በየስድስት ወሩ በየአመቱ የሚያስገባዋል ሁለት ጊዜ ሲዘል ምንም ሳይሆን ከ600 ሚሊዮን ብር በላይ የሆነ ገንዘብ ያለበት ፎቅ ከዚህ ተነስቶ እዛ የሚደርስ ምንም መነሻው በማይተክ አመድ ሆነ እንዴ ነው ያረገ የማሞንን አልፈልግም የሚል ሰው አለ እዚህ ውስጥ የጋኔኑን አልፈልግም የሚል ሰው አለ ያኔ አምላክ ግን በል ንጹህ በረከት በሉ ከሰማይ ለኔ ያፈስልኛል
ዛሬ በዚህ በረከት ትባረካላችሁ። በዚህ በረከት ትባረካላችሁ። ዛሬ በኢየሱስ ክርስቶስም በዚህ በረከት ትባረካላችሁ። አምላክ እግዚአብሔር ይባርካችኋል። አንድ ሰው ጮሆ ባረካለሁ ይበላ። እግዚአብሔር ይባርካል። ዛሬ የሚባርከውን በረከት ተሰማላችሁ። እግዚአብሔር ይባርካል። ኦኬ፣ አጨብጭቡና ተቀመጡ። ምሳሌ ምዕራፍ 10 ቁጥር 22 ላይ እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም በሷ አይጨምርም። አየ፣ ግብር የለውም። ኢየሱስን አክብሩ ባካችሁ። አንድ ሰው እጆቹን አንስቶ ዘና ብሎ ዘና ብሎ ያምላኬ በረከት ይበል። ባለጠጋ ታደርጋለች፣ ሐዘንንም በርሷ አይጨምርም። አየ፣ የ600 ሚሊዮን ምናምን ብር ሰጥቶ እንደገና አያጋየውም። ለምን ብትለኝ የእግዚአብሔር በረከት ነፃ ነው። ሐዘን ውስጡ የለበትም። ሰጥቶ የሚሰብር አምላክ አይደለም። እስኪ አንድ ሰው ጮሆ አሜን ይበል። እግዚአብሔር ሲባርክ ምን ትሆናለህ አለ? ባለጠጋ ትሆናል። የእግዚአብሔር በረከት ምን ታደርጋለች አለ? አይሰማም? እግዚአብሔር ሲባርክ ምን ትሆናለህ? በቃ አጭር ነው መልሱ። ምንድነው እንትን ገንዘብ? አሁን አንዳንድ ሰው ስለ ገንዘብ ስለተነገረ መንፈሳዊ የሆነ ስለማይመስለው እንደው በቃ ጭው ብሎበታል። በደንብ ጭው ይበልብል። እንገርህ፣ እግዚአብሔር ሲባርክ ምን ያደርጋል? ባለጠጋ የምትሆነው በምን ነው? እኔ እኮ አንዳንድ ጊዜ ሃይማኖተኞች ምን እንደሰበኩ ምን እንደተናገሩ ራሱ አላውቅም። መርዘዋል። ሰው ባለጠጋ ሰው ሲሆን ሰው ይፈራል። ባለጠጋ ሰው እንደ መንፈሳዊ ሰው አይቆጠርም። እውነት ነው። መንፈሳዊ የሚባለው ልብስ የሌለው ጫማው የተንሻፈፈ አድፎ ሲመጣና ራባባባ ሲል አቤት እግዚአብሔር መንፈስ ይላል። ባለጠጋ ሲሆን ሄደ አንተ እዛ ንግድህን ነግድ የሚባል ስም የተሰጠው ይመስል ለባለጠጋ እኔ ነግራችኋለሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም መንፈሳዊም ትሆናላችሁ፣ ባለጠጋም ትሆናላችሁ በኢየሱስ ክርስቶስ ስም። እኔ የምናገረውን ወንጌል የሚሰማ ሰው በዘመኑ በኢየሱስ ስም ድህነት አይሰራበት። አንድ ሰው ጮ ይሰበር ይባል። እኔ የምነግራችሁ ወንጌል በክርስቶስ ኢየሱስ ባለጠጋ የሚያደርግ ወንጌል ነው። አንድ ሰው ጮሆ አሜን ይባል። የእግዚአብሔር በረከት ምን ምታረገ? What is the measure of prosperity? ፕሮስፔሪቲ ሜዥር የሚደረገው ብልጽግና ሜዥር የሚደረገው በምንድን ነው? እውነት ነው። ኦኬ፣ እግዚአብሔር አምላክ ይባርካል ስል በምድር የሚባርክ ማለት ነው። ያ ሌት ዘ ፋይናንስ ካም ቱ ዩር ላይፍ። በኢየሱስም ፋይናንስ ይለቀቅ። ሰምተሻል እህቴ? አዎ አሜን አለች። ውሰጂ አንቺ 2015 ላይ ድህነት ተባሮ በብልጽግና ትኖራል። ያዢ፣ ተቀበይ በጌታ በኢየሱስ ስም። ዛጋ አንድ መንፈስ ያለባት ሴት እያየው ነው። God is going to bless you with money. አሜን። እግዚአብሔር በገንዘብ ይባርካል። የእግዚአብሔር በረከት ምን ታደርጋለች? ብልጽግና የሚነካው በምንድን ነው? ዓለም መለኪያ አስቀምጧል። የሰው ቁመት የሚለካው በምንድን ነው? በሜትር ነው አይደለም ወይ? በሜትር ነው። ክብደት የሚለካውስ በኪሎ ነው። እውነት ውሸት? ክብደት የሚለካው በምንድን ነው? ቁመት የሚለካው በምንድን ነው? በሜትር ነው። ብልጽግና የሚለካው በምንድን ነው? አለቀ ደቀቀ። አሜን። እኔ አንተን ባለጠጋ ለማለት አካውንትን አሳየኝ ነው የምለው። በቃ አለቀ ደቀቀ። አንዳንድ ሰው ተምታቶበታል። ሰምተኛል። በቃ ስለ ራስ ወይም ለመናገር ከፈለክ አካውንትን በቃ አለቀ። እግዚአብሔር ግን ዛሬ የእሱ በረከት፣ የሰማይ በረከት፣ የአባቴ በረከት፣ የእግዚአብሔር በረከት በኢየሱስ ስም ትመጣለች። አንድ ሰው ጮሆ ትመጣብኛለች ይበል። ዛሬ ሕያው እግዚአብሔር ምስክሬ ነው። የአባቴ መንፈስ እንደዚህ ይል ፕሪች አለኝ፣ ሂድና ስብካቸው አለኝ። የምትሰብከው ደግሞ ይሄንን የኔን ብልጽግና ነው አለኝ፣ የኔን በረከት ነው አለኝ።
ስለዚህ ባርካቸዋለሁ አለኝ። እጆቻችሁን አንሱ ፕሮፌሳይ የእግዚአብሔር መንፈስ ነኝ በዚህ ሶስት ወር ውስጥ ፋጋባጋባዲያማ አላቅም ከየት እንደሚመጣ ከዚህ ሆን ከዛ አላቅም በዚህ ሶስት ወር ውስጥ እያንዳንዳችሁ ቤት የእግዚአብሔር በረከት በኢየሱስም ገባች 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 አሜን ሃሌሉያ አንድ ሰው ጮሆ ሃሌሉያ ይበል እግዚአብሔር ዛሬ ባርካቸዋለሁ ብሏል አንድ ሰው ባርካለሁ ይበል አሜን እንደዚህ ነው የማያልቅ በረከት በላያችሁ ላይ የሚመጣ ሰዎች አላችሁ 2015 ዓመተ ምህረት አነጋጋሪ የሆነ ለሰዎች ሁሉ የሚያስደንቅ ዘሮቻችሁን ሁሉ የሚያሳምን የእግዚአብሔር በረከት በኢየሱስም ወደ ቤታችሁ ይመጣል ይምጣ የሚል ሰው ጮሆ አሜን ይምጣ ይበል እስኪ አንድ ሰው አሜን ይበል እስኪ አንድ ሰው አሜን ይበል እስኪ ጮሁና አሜን በሉ ባካችሁ አሜን ትዳር ውስጥ ሁሉ ያሉ ኤሌመንቶች ፍቅር ውስጥ ሁሉ ያሉ ኤሌመንቶች ነው እየነገርኩ ያለሁት አሜን መሰረቱ እሱ ባይሆንም ነገር ግን ቢውልድ አድርገው ሰስቴን እንዲያረግ የሚያረጋው ነገር ነው እንዲቆም አንድ ሰው ጮሆ አሜን ይባል ኦሆሆ እግዚአብሔር አምላክ ያንዳንዳችሁ ላይ በረከት ያመጣል በኢየሱስም በሚቀጥለው አመት እናንተ በዚህ ሰዓት በዚህ አመት የመኪና ማቆሚያ እስከምናጣ ድረስ የናንተ መኪና ያንቺ ያንተ ያንቺ የናንተ ተቀበሉ በኢየሱስም ባርኳችሁ በኢየሱስም ባርኳችሁ በኢየሱስም አንድ ነገር ልንገራችሁ እዚህ ከተማ በተለይ መዲናችን አዲስ አበባ ላይ መኪና እንደው ብልጽግናን እንኳን ብንቶ መኪና ነሰሲቲ ነው እነ ተሸት ሰልፉን ሳይ ልቤ ያዝናል ያባቴ ልጆች እነሱ ማሆን ሄደው እንደዚህ ቁጭ ብለው ጥላ ይዘው እንደዚህ ነው የሚያርጉት አይሆንም ተቀበሉ በጌታ በኢየሱስ ተቀበሉ በኢየሱስ ተቀበሉ ፋያ ሪፋጋ ባያ አሜን ከዚህ በኋላ can I prophesy ይሄን ትንቢት የሚያምን ሰው አለ ደውለሽ ወንበር ያጅልኝ ሳይሆን ፓርኪንግ ያጅልኝ ነው የምትዩ ቼብራፋጋ ባዲያማስ ተቀበሉ በኢየሱስ ተቀበሉ በኢየሱስ አው ዛሬ የምትናገሩት ወንበር ያጅልኝ ከፊት መሆን ፈልጋለሁ አይደል ኖ እሱን አይደል የምትዩ በዚህ አመት ይሄ አመት አልቆ የሚቀጥለው አመት የዛሬ አመት አንስተሽ ስልክ ፓርኪንግ ቦታ ያጅልኝ ነው ምት አንድ ሰው ለምን ጮሆ ሆና አይለ በኢየሱስ ስም ሆና አስፈላጊነቱ እስከዛሬ አልገባኝም ካልክ እስከዛሬ ድረስ አልገባኝም ካልክ ጃንጥላ ይዘህ ለአንድ ሰዓት ተኩል ትራንስፖርት ለማግኘት የቆምክበት ቀን ይናገር እሱ ይናገር በቃ አልገባኝም ካልክ ከገባህ ግን አንድ ሰው ጮሆ በቃኝ ይበል ይበቃል no more poverty በኢየሱስም ድህነት በቃ አይ ከርስ ረገምኩት አንድ ሰው ጮሆ ተረግሟል ይበል አሜን Jesus ኢየሱስ ይባረክ እግዚአብሔር ይባርካል አሜን ይባርካል አሜን እግዚአብሔር ይባርካል አሜን እግዚአብሔር ይባርካል የእግዚአብሔር በረከት ባለጠጋ ታረጋለች አሜን ሐዘንን በርሷ ምሳሌ ምዕራፍ 10 ቁጥር 22 the blessing of God makes you prosper አሜን እውነት ውሸት ደሞ እኮ እግዚአብሔር አለው እኮ let me tell you አንድ ነገር ልንገራችሁ እግዚአብሔር አምስት የበረከት ደረጃዎች አሉት አሜን ስንቶቻችሁ መስማት ትፈልጋላችሁ አሜን ባንዱ መቅረት አልፈልግም ወደ ሁለተኛው ማለፍ ፈልጋለሁ አሜን በሁለተኛው መቅረት አይደል ወደ ሶስተኛው ማደግ ፈልጋለሁ አሜን በሶስተኛው ማልቀለም ወደ አራተኛው ማረግ ፈልጋለሁ
ባራት ማርገ ወደ አምስተኛው ማደር ፈልጋል የሚል ሰው አለ ዛሬ በጆሮአችሁ የሰማችሁት የእግዚአብሔር በረከት በላያችሁ ላይ ያርፋል ዘፍጥረት ምዕራፍ 12 ቁጥር 2 እና 3 እናነባለን እንደዚህ ይላል አረፍ በሉና ዘፍጥረት ምዕራፍ 12 ቁጥር 2 እና 3 እንደዚህ ይላል እግዚአብሔር ለአብርሃም እንደዚህ አለው ታላቅ ህዝብ አደርጋለሁ በደንብ ስማ በሉ ታጠቀባችሁ ያለው ሰው ታላቅ ህዝብ አደርጋለሁ እባርካለሁ ስምህንም አከብረዋለሁ ለበረከቱን አሜን አላላችሁ የሚባርኩንም እባርካለሁ የሚረግሙንም እረግማለሁ የምድር ነገዶች ሁሉ ባንተ ይባረካሉ አሜን እሺ አሁን እኔ አንዱን ስጠራ አንድ ትሉልኛላችሁ እባርካለሁ አሜን አይሰማ አሜን ስንት ነው አሜን እባርካለሁ አሜን አንድ ሚል ሰው ማን ነው አሜን እስኪ አንድ በሉ አሜን እባርካለሁ ስምህን አከብረዋለሁ ለበረከቱን የሚባርኩንም ባርካለሁ የሚረግሙም ይረግማሉ አንድ ሰው ጮ አምስቱ በረከቶች ዛሬ ያገኙኛል ይባል አሜን ዛሬ ይሄንን አምስቱን በረከት እግዚአብሔር አምላክ በላይ ላይ አፍስስ የሚል ሰው ብድግ ብሎ ባርከኝ ይበል ማቻካታ ቫራ ዞፖፖፖቾ ፎሮኮፖዲያ ማሳፓ ራካታፋጃ ጋባሳ ረሜገበንደ ብረፈገበሽከ ሮበጎበጎበንደ ብረከፖዲያማ ራካታ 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 ፋያ በኢየሱስም በዚህ በረከት እግዚአብሔር ያገኝሽ አሜን የመጀመሪያው በረከት እላይ ላይ ሲመጣ አንተን ነው የሚያሰፋው አሜን እስኪ እኔን ነው የሚያሰፋው በል በረከት ሲመጣ በየመጀመሪያው ድንኳኖች መስፋት ይጀምራሉ አንተ በቃ እስከምትጠግብ ድረስ ልትወርድና ደሃ ልትሆን በማትችልበት ከፍታ ላይ ወስዶ ይወረውራል አሜን ኢላንተ የሚሆን በረከት ነው አሜን ሌላው ጋር ላይ ደርስ ይችላል እናት ጋር ላይ ደርስ ይችላል አባት ጋር ላይ ደርስ ይችላል ወንድሞች ጋር ላይ ደርስ ይችላል ጎረቤት ጋር ላይ ደርስ ይችላል ማንም ጋር ላይ ደርስ ይችላል ጋድ ሴንተር የሚያረጋው ሳይዘን ሳይሻገር ወይም ደብል ሳይመጣ መጀመሪያ አንተን ሴንተር ያደረገ በረከት በላይህ ላይ ያመጣል ይሄ የመጀመሪያው በረከት ነው አንዳንዶች በኢየሱስም በዚህ በረከት ይጀምራቸዋል ብዙ ሰዎች በኔጌቲቭ ነው የሚኖሩት የሶስቶር ገና እዳ አለባቸው የሚያገኙትን ደሞስ ለሶስቶር ብድራቸው አሰራጭተው ከዛ በኋላ እንደገና ሌላ አራት ወር ብድር አናታቸው ላይ የሚቀመጥ በኔጌቲቭ ወደኋላ የሚኖሩ አሉ ምን ከምን እንደሚያደርጉ የምግራ የሚገባቸው ከዚህኛው ብድር ወስደው ወደዚህኛው የሚሞሉ ይሄኛው ሲጮህባቸው ደሞ ከዚህኛው ተበድረው ዚህ ያረጉ የሚኖሩ ዘመናቸውን ሁሉ በስቃይ የሚኖሩ ዛሬ ይሄ ቀንበር ይሰበራል እግዚአብሔር ይባርካል አንድ ሰው አሜን ይበል በራሳቸው መቆም የማይችሉ ጫማ ቢያምራቸው ተበድረው ጫማ የሚገዙ ልብስ ቢያምራቸው ተበድረው ልብስ የሚገዙ መማር ቢያምራቸው ተበድረው ትምህርት ቤት የሚሄዱ የሚማሩ የሚያምራቸውን በራሳቸው ማድረግ የማይችሉ እዚህ ውስጥ አሉ ዛሬ በጌታ በኢየሱስም በዚህ መለኮታዊ ቅባት ይሄ ቀንበር ዘላለም በኢየሱስም ይሰበር ለዘላለም ከላያችሁ ላይ ይሰበር አሜን በራሳቸው ላይ መጠገኛ መሆን እንኳን ማይችሉ አንድ ነገር ለማድረግ ሲያቀዱ የለኝም ብለው ወዲያው ሐሳባቸው ውስጥ የሚመጣ ብድር ከማን ይቀበል ይሆን ማን ይሰጠኝ ይሆን የሚሉ ሰዎች ብዙ ሰዎች አይደለም ለመብላት ሰው ለመብላት ብድር አይደለም የሆነ ነገር ቢሰማቸው በሰውነታቸው ለመታከም እንኳን የማይችሉ ለመታከም እርዳታ የሚያስጠይቃቸው ህይወት ዛሬ እግዚአብሔር አምላክ ይባርከኝ የሚል ሰው አለ
አየስ ለበረከት ሳውራ ሰው አይገባውም ግን በረከት ማለት ብዙ ነገር ነው የሚዘጋው አንድ ሰው ጮሆ ይባረካል ይባል አምላክ እግዚአብሔር ይባርከኝ በሉ ዛሬ በሉ እስቲ የመጀመሪያው በረከት ያገኛኝ በሉ በኢየሱስ ስም እግዚአብሔር በመጀመሪያው በረከት ዛሬ ያገኛቸዋል አው አውቃለሁ የብዙ ሰዎችን ምስክርነት አይቻለሁ ቪዥን የሚያጠፋ ላይፍ ራይ የሚያጠፋ ላይፍ የሆነ ነገር አረጋለሁ ብለህ ከገንዘብ ማጣት የተነሳ ያንን ማድረግ ያልቻላችሁ ሰዎች አንድ አመት ተጠበቃችሁ አላገኛችሁም አልሆነም ሁለት አመት ተጠበቃችሁ አልሆነም ሶስት ተጠበቃችሁ እስከዛሬ ራይ አለኝ ግን ብር የለኝም በምን ላርገው የምትሉ ሰዎች ራያችሁን የገደለባችሁ ዛሬ ተበቀሉታላችሁ ጆቻችሁን አንሱ እግዚአብሔር እንደዚህ ያለኝ ነው እግዚአብሔር አምላክ እባርካችኋለሁ ብሎ አይቀርም አሜን በይን ባክሽ በኢየሱስ ስም እግዚአብሔር አምላክ ይባርካችኋል የሆነው ያውቀዋል የደረሰበት ያውቀዋል ያገኘው ያውቀዋል ቻሌንጅ ያረገው ያውቀዋል እግዚአብሔር አምላክ በድህነት እንድትኖሩ በስቃይ በመከራ እንድትኖሩ ፍቃዱ አይደለም አንድ ሰው ጮሆ አይደለም ይባል ኦ በጻፍ ቅዱስ ሲናገር በተቃወምከ ጊዜ ቀንበርን ከላይ ላይ ምንትላለ ተሰብራለ ጆቻችሁን አንሱ መከራን በሉ እቃወማለሁ አልቀበልም በሉ ድህነትን በሉ እቃወማለሁ አልቀበልም በሉ ይሰበራል በሉ yes hallelujah አንድ ሰው ጮሆ አሜን ይበላ አሜን የሚያምን ሰው ጮሆ አሜን ይበላ አሜን አልቀበልም ይሰበራል አሜን እግዚአብሔር አምላክ እባርካለሁ አሜን ምን ልሃለሁ የእግዚአብሔር በረከት ምን እንደምታረጋው በቃ ባርካለሁ ሲል ባለጠጋ አረጋለሁ ማለት ነው ሲጆቻችሁን አንሱና እሆናለሁ በለዋ ማን ነው ጮሆ እሆናለሁ የሚል ባለጠጋ እሆናለሁ በሉ ባለጠጋ እሆናለሁ በሉ ምክንያቱም እግዚአብሔር ተናግሯል አሜን አሜን እየጠላችሁ እየተጸየፋችሁ የምትሄዱ ሰዎች እግዚአብሔር አምላክ በዚህ በረከት ያገኛቸዋል በኢየሱስ ስም አንድ ሰው ጮሆ እሆናለሁ በል አጠገባችሁ ያለውን ሰው አምስት ሰው ትባረካለህ ትባረካለህ በሉት ንገሩት ትባረካለህ እያልከ ያለው ትበለጽጋለህ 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 ሺካታቫራ ጋባዲያማስ አሜን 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 አው አይቀርም አሹ ህያው እግዚአብሔር ምስክር ነው እንደተገደብክ እንደተለካህ አትቀርም እግዚአብሔር አምላክ ድንኳናችሁን ያሰፋል በኢየሱስም ዳርቻችሁን ያሰፋል በብልጽግና በኢየሱስም ባረኳቸው ተቀበሉ በጌታ በኢየሱስም ሃላባጃኒ ቫግሌ ብሮጎቦዲያማ እግዚአብሔር አምላክ ምን ይላል ይባርካል እስኪ አንድ ሰው ጮሆ ምን ይላል ተናገሩ ባካቸው ምን ይላል እግዚአብሔር እግዚአብሔር ምን ይላል ይባርካል የመጀመሪያው የእግዚአብሔር በረከት ደረጃ አንተን መባረክ ነው ትላንትና ከመትናገረው ትላንትና ከመታወራበት ከዛ ስቃይ ውስጥ አውጥቶ በዚህ ድህነት ልትረሳ በምትችልበት ሌቭል ላይ ከፍታ ላይ ማስቀመጥ ነው እሱ የመጀመሪያው በረከት ነው ሁለተኛው በረከት አከብራሃሉ ቻታ ካባዚ ያከብ አሜን አሜን ፌቨር በነገራችን ላይ ሞገስ ያመጣል በረከት ታቃላችሁን እኔ አንድ ሰው ለዘመናት በዚህ በድህነት ነገር ውስጥ የተቀመጠና የተሰበከ ስለሆነ ለመውጣት ይቸግረዋል ልንገረ አሃ ስማኝ ሁለተኛው በረከት ክብር ነው አሜን እግዚአብሔር አምላክ አንተን ሲያበለጽግ መጀመሪያ የሚገናኘ መንደርተኛ ያከብራሃል ሰፈር ውስጥ ያከብራሃል መንገድ ይከፈትልሃል አንቱ የሚባል ስም ይሰጣሃል ሁሉም ነገር በሳቸው ይባላል
ሁሉም ነገር በሱ ይባላል። የሚስቅልህ ሰው ይበዛላል። እውነቱ ሻት ላለውማ ማንም ይስቃል አልተባለም? አልሰማህ? እግዚአብሔር ሲባርክ ሁለተኛ የሚሆነው ያከብርሃል። አሜን። እስኪ አንድ ሰው አሜን ይበል። ወደ ሄድክበት ቦታ ሁሉ ትከበራለህ። አሜን አላልከኝ? ባከ የምትናገረው ሁሉ ባያስቅም ይሳቀለታል። ታውቃለህ መጽሐፍ ሲናገር ለደሃ ማንም አይስቅም ይላል። ደሃው በጥበቡ ከተማይቱን አዳራት። ነገር ግን ምን አላለትም? አልተሰማለትም። አልተናገር ማን እናገርለት? ግን እኮ ከተማን ያዳነው የምትሰራው ነገር ሁሉ ሞገሳም ይሆናል። ደሃ ስትሆንስ የሰራኸው ነገር ሁሉ ምስጋና የለው። ትልልቅ ነገር ሰት ሂስ ማንም ሪስፔክት አይሰጠውም። እግዚአብሔር አምላክ ያው የመጽሐፉን ቃል ነው የምነግርህ። መጀመሪያ ከባረከህ በኋላ ሁለተኛ ያከብርሃል። ሁሉ ያከብርሃል። ወደዚህ ስትሄድ ትከበራለህ። ወደዚህ ስትሄድ ትከበራለህ። ዋይ ካልክ ቢኮዝ ኦፍ ዳት ብሌሲንግ። ለምን ካል ከዛ በረከት የተነሳ። አሜን። ወደ ሆነ ቦታ ስትሄድ መጣ ይባላል። የሆነ ሰፈር ስትገባ መጣች ይባላል። እግዚአብሔር አምላክ ዛሬ በጌታ በኢየሱስ ስም አሜን አሜን አሜን። እያንዳንዳችሁ ላይ የሚመጣ ክብር አያለው። ያ ክብር ከበረከትህ ይጀምራል በኢየሱስ ስም። አንቺን አንተን ኢግኖር ማድረግ አይቻልም ከዚህ በኋላ። ለምን ካልከኝ እግዚአብሔር ይባርካል፣ ከዛስ ያከብርሃል። አንደኛው በረከት ይሁንልኝ የሚል ሰው እጆቹን ያሳየኝ። እግዚአብሔር ሆይ በሉ ባርከኝ። ሁለተኛው በረከት ይሁንልኝ የምትሉ እጃችሁን ከፍ አድርጉ። በኢየሱስ ክርስቶስ ስም ክብር ይመጣ በላያችሁ ላይ። የሚያስከብር ክብር ይምጣ። የሚያስከብር ክብር ይምጣ። በኢየሱስ ስም ይምጣ። ልንገራችሁ፣ አንዳንድ ሰዎች ለመከበር ብለው ሞገስ እንዲያገኙ ብለው ጠንቋይ ቤት ይሄዳሉ። እውነት ውሸት? ምን እንደሚሰጣችሁ ታውቃላችሁ? ለዛውም የብር ቀለበት እቺን አርግ ግርማ ሞገስ ነው ይሉታል። ግርማ ሞገስ፣ ግርማ ሞገስ፣ ግርማ ፌክ ነው እሱ፣ ፌክ ነው። ከዛ ይሰጡትና ምን ሲል በሰፈሩ ውስጥ ያሉ ሰው ሁሉ እንዲደነግጥ እሺ እንዲል እንድትከበር ነው አሉ። ጠንቋዩ ወጋውት እሱን። አንድ ሰው አይሰማም? አንድ ሰው ጮሆይ። አዎ፣ ለዛውም እሱን ሰጥቶ ዝም የሚል መሰለ እንዴ? ያችን የብር ቀለበት ሰጥቶ ታዲያ ይላል ሬሳ ጋር እንዳትሄድ፣ ሬሳ በእጅ እንዳነካ፣ ቀብር እንዳትሄድ መርህ አለው። ዝም ብሎ አይደለም ወጋው በል እስቲ። ምን አለ አንድ ሰው ወጋው በል በቃ ጆና የተወጋ ይሁን። ማጂ ባጋዲያማ ወፈዘዘ ወደ ነዘዘ እስቲ ወጋው በሉ የተወጋ ይሁን። ለዛው እግዚአብሔር ግን ሲባርክህ ያከብርሃል። ፌክ አይደለም፣ አርቲፊሻል አይደለም፣ የእውነተኛ ክብር። ማን ነው የሚፈልግ ይሄንን ክብር? ይሄንን ክብር፣ ይሄንን ክብር የሚፈልግ በኢየሱስ ክርስቶስ ስም የእግዚአብሔር ክብር ገባ ላይ ላይ ክብር አገኘ። አሜን በለኝ። ስንተኛ በረከት ነው? ሁለተኛ። ሶስተኛ በረከት አለው። እግዚአብሔር ለበረከት ሁን level of blessing ማለት አንተ ተባርከ ድንኳን ሰፍቶ መረስረስ ሲጀምር ሰው ሁሉ አንተ ማክበር ሲጀምር ወደ ሶስተኛው ያሻግራል። ሶስተኛው ምን እንደሆነ ታውቃለህ? ደሃ አይታ አታልፍም። አካባቢ ላይ ደሃ ታጠፋለህ። በምን ካልክ ባንተ ገንዘብ ባንቺ። አሜን በልባ። እግዚአብሔር ምን ብዬ ልናገር? አየ እግዚአብሔር አምላክ ለበረከት ሲያረገኝ ወንድሞቼን በበረከት ላይ፣ እህቶቼን ወደ በረከት፣ እናቶቻችን ወደ በረከት፣ አባቶቻችን ወደ በረከት። ለበረከት ሁን። በነገራችን ላይ አትሰስቱ። አንዳንዶቻችሁ ማጃቪ ጋሩቫ አባያ ቱቫ ማስ አንድ ሰው አሜን አላለም? አንተ ተባርከህ አንተ ከብረህ ሶስተኛው ላይ ካልደረስክ
ይሄ መርገም ነው ራሱ። ዛሬ አሳለፍኳቸው። አሜን። ሶስተኛው ላይ መدرس የሚፈልግ ሰው አለ እዚህ ውስጥ? አሜን። የራስህን አልፈ ክብር አልፈ ለበረከት መሆን። አሜን። ወንድሞች ምንም ሳይሰሩ ሰው ያልነደው መኪና ትገዛላችኋል። አሜን። ሰው ያልከፈተውን ሱቅ ትከፍትላችኋል። አሜን። ሰው ያልሰራውን ስራ እንዲሰሩ ታረጋለህ። አሜን። ባንካቸውን ታጨናንቀዋል። እናት ታርፋለች። አባቶች ያርፋሉ። እናቶች ያርፋሉ። ዘሮች ባንተ ያርፋሉ። ይሄ በረከት በኢየሱስ ስም ላይ አሽሎ ይመጣ። ለበረከት ይባረክ። አንተ ተባርከ ዝም የለም። ይሄማ አይደለም። ይሄ አይደለም። መዘርዘር አያስፈልገኝም እንጂ ብዙ በኔ ምክንያት blessed የሆኑ thousands ብዙ ሺዎች አንተን ይባርካል መጀመሪያ። ከዛስ ያከብራሃል። ልክ ክብሩ ሲመጣ ለበረከት ያረጋል። ይሄ ከሱ የመጣ ነው ተቀበሉ። ማዲቫጎሪያ ቫሳ ፕራዲያማ ደሳይል እናትን ባንተ ገንዘብ ማሳቅ፣ አባትሽን ባንቺ ገንዘብ ማሳቅ፣ ወንድሞችሽን ማፍለቅለቅ፣ እህቶችሽን ማፍለቅለቅ፣ ጎረቤቱን አካባቢውን ጠቅላላ የሚፈልገው ነገር ሁሉ በማድረግ እልል እንዲሉ ማድረግ፣ እግዚአብሔር እንዲያመሰግኑ ማድረግ፣ ይሄ በረከት ሶስተኛው በረከት ነው። በኢየሱስ ስም በላያችሁ ላይ ይመጣል። እጆቻችሁን አንሱና ለበረከት ሆናለሁ በሉ። አንድ ሰው ያው እግዚአብሔር ምስክሬ ነው። ስሙኝ ስሙኝ ያንተ ነው የሚገርመህ። ካንተ ያልፋላው የሚመጣው በረከት የሚያምን ሰው አለ እዚህ ውስጥ? ላንቺ ነው የሚገርምሽ። ካንቺ ያልፋል እየመጣ ያለው በረከት፣ ከእግዚአብሔር ከአምላኬ እየመጣ ያለው በረከት። I prophesy as a man of God. I prophesy as an oracle. በኢየሱስ ስም ትንቢት እናገራለሁ። ገባላችሁ ላይ ተቀበሉ በጌታ በኢየሱስ ስም። ለበረከት ሁን። This is a blessing. እቴ ለበረከት ሁኚ። ወንድሜ እጆችን ታነሳለ። በኢየሱስ ስም ለበረከት ሁን። ለበረከት ሁን። አምላክ እግዚአብሔር ለበረከት ያርገ። ተባረክ። አሜን። አይከብድም። ማማ ደውላ ልጄ እንዶ ሰሞኑን በጣም ተጫነኝ ቢቸግረኝ ነው አንተ ጋር የደወልኩት። ምን ፈልግሽ ማማ? እንዶ አንድ 500 ብር ፈልጌ ነበር። ቸግረኝ ስትል ሰማይ ምድር ዞረብ ሰው እዚህ ውስጥ ያው እግዚአብሔር መስክሬ ነው። ለእናት ቤት ተሰራለ። አሜን። 500 100 መስጠት ያቃታችሁ እግዚአብሔር አምላክ እኔ ብሌሲንግ ነው የምናገረው። ለምን እንደው አሜን የማይለኛ አንድ ሰው እዚህ ጋር ተቀበል። በጌታ በኢየሱስ ተቀበይ ዘጋ። አሜን። አባቶች ባንተ ያርፋሉ። አሜን። እናቶቻችሁ በእናንተ ያርፋሉ። አሜን። ምክንያቱም እግዚአብሔር ለበረከት ያረጋቸዋል። The third level of blessing. አሜን። ሶስተኛው በረከት ላይ በኢየሱስ ስም ትደርሳላችሁ። የሚያምን ሰው ጮህ አሜን ይበል። የኛውንም ግን ምን ትላለህ? ታልፈዋለህ። ደግሞ አራተኛው ላይ ትመጣለህ። አራተኛው በረከት የሚባርኩ ሁሉ all of them they are going to receive the blessing. አሜን። አንተን መርገም አይቻልም፣ ምክንያቱም አምስተኛው ነው የሚያገኛቸው። ስሙኝ፣ አምስተኛው በረከት የሚባርኩ የሚረባረኩበት የሚረግሙ የሚረገሙበት በረከት ነው። ለምን Can I preach? ልናገር ወይ? መስማት የሚፈልግ ሰው አለ ወይ? በቃ አንተ የሚያቀም የማቀም ከመባረክ ውጪ ምርጫ የለውም። እግዚአብሔር በእንደዚህ አይነት በረከት ይባርካል። አቤት ቁጭ ብሎ አቤት እሱንማ እግዚአብሔር ይባርከው ሲል ራሱ ይባረካል። አቤት እሷንማ እግዚአብሔር ይባርካት ሲል እሷ ራሷ ትባረካለች። በተቃራኒው ደግሞ
እሷ የተረገመችቱን ራሱ የደቀቀ ይዳል። የሚረግሙሽ ይረገማሉ፣ የሚባርኩሽ ይባረካሉ። በቃ አንተ ግን ለዘላለም አትወድቅም። የሚባርክ ይባረካል፣ የሚረግምህ ግን አይሰብርህም። ሲረግም ራሱ ይሰበራል። ተቀበሉ በጌታ በኢየሱስ በኢየሱስም ተባረኩ። አንድ ጊዜ በቅርብ ጊዜ አንድ እህትኛ ጋር መሰራለችና የእግዚአብሔር ሰውና የእግዚአብሔር ሴት ይያለች መባረክ ስትጀምር ክፍል ውስጥ ነው የማታ ተማሪ ነች። ቀየስ ቀን እየሰራች አንዷ ዞረባት ማለት ነው። እነሱ እኔ ምን እንራሴ አንድ ጊዜ ምን ሰው ዝም ብሎ ይጣላል ሰው አረ እነሱማ ምናምን ይላል እንዴ ምን አረጋሽ ምክንያት የላትም ዝም ብሎ ዝግ ጥላቻ ነው። አረ ባክሽ ተረጋጊ። አይ በእነሱ ነው ህይወቴ የተቃናው ላይፍ የተባረከው ትላታለች። እንደውም አንቺ እነሱን እንደዚህ የምትይከውን አንቺ ራስሽ በሽተኛ ነው የምትሆኙ ብላ እርግማን ማት አረገችብኝ አለች። አረ ወደ ራስሽ አዞርኩት አለች። እሷ ደግሞ በቃ እዚህ አይደል ያለችው ዞር አለቻት። አይ ሪቨርስ ዛት ከርስ ቱ ዩ አለቻት። ያንን መርገም እንደዚህ ጣቢያውን አዞርኩት አለች። እጆቻችሁን አንሱ። ወደ እናንተ የመጣው መርገም ጣቢያውን አዞርኩት በኢየሱስም። የረገሟችሁ መርገሙን ተቀበሉ። አሁን ያንን የተነገረ ሟርት ወደ መጣበት መለስኩት። አሁን ከዛ በኋላ ምን ቢሆን ጥሩ ነው? እንደውም አንቺ ከዚህ ትምህርት ቤት መነቀል አለብሽ አለቻታል። አዞርኩት አለቻት። ሷርም በንጋታው ስሙኝ፣ ይሄን ምስክርነት ከተናገረች 3 ወር ወይም 4 ወር ይሆናል። በንጋታው የትም አክም ቤት ብትሄድ የማይፈወስ በሽታ ይዟት 4ኛ ወሯ ነው። ክፍልም አልገባችም። አንድ ቀን አለች ዞረ። አየ የሚባርኩ ይባርክ የሚረግሙስ ያዝ ይሄን በረከት ባክ ተቀበለው በጌታ በኢየሱስ ያዝ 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 ዝጋ በኢየሱስ ያዝ ዝጋ። ማጂቫዶ ቭራጋባዲያማስ የሚባርኩ ይባረካሉ፣ የሚረግሙስ ይረገማሉ። ይሄ 4ኛው በረከት ነው። 5ኛውን ተናግሬ ጸልያለሁ። 5ኛ የምድር ነገዶች ሁሉ ይሁን ከሰፈር ከመንደር ከአካባቢ ከቀበሌ ያወጣህና በምድር ሁሉ ላይ ባንቺና ባንተ መኖር ብቻ እግዚአብሔር አምላክ የምድርን ነገዶች የሚባርክበት 5ኛ በረከት አለ። አንድ ሰው ዘሎ ተቀበል ያለው ይበልባል። ጀሬባ ጋዲያማስ ያዝ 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 አምስተኛው ላይ ባንቺ ምክንያት ዘርሽ አይደለም፣ ባንተ ምክንያት ዘርህ አይደለም፣ ባንቺ ምክንያት አካባቢ አይደለም፣ ባንተ ምክንያት ያንተ ሰፈር አይደለም። እግዚአብሔር አምላክ የምድርን ሁሉ ነገዶች ባንተ መኖር ባንቺ መኖር እግዚአብሔር አምላክ የሚባርክበትን በረከት በኢየሱስ ስም ከሰማይ ተቀበሉ። እጆቻችሁን አንሱ። አንደኛው በረከት በሉ የራሴ ነው፣ እግዚአብሔር ተናግሯል። ሁለተኛው በረከት በሉ የራሴ ነው፣ ተናግሮኛል። ሶስተኛው በረከት በሉ የራሴ ነው፣ ተናግሮኛል። አራተኛው በረከት በሉ የራሴ ነው፣ ተናግሮኛል። አምስተኛው በረከት በሉ የራሴ ነው፣ ተናግሮኛል። እግዚአብሔር ሲወድህ፣ እግዚአብሔር ሲወድሽ፣ እግዚአብሔር ሲወድህ አምስቱንም ሳያሳይህ ወደ ራሱ አይወስድህም። ስንቱን አጠገባችሁ ያለውን ሰው ስንተኛ ላይ እንደሆን ካላቅም በሉት። ግን አንድ ነገር ልንገር በሉት፣ አምስተኛውን ሳታይ አንተ አንቺ አትሄጂም።
አትወሰጂም ወሆሲያ ተባሳብያ ታናማንሳ ራባባባንደ ብረከበደገበ ሸለቦዲያማ ራባባባባባባባባ ፋየ አው ባንተ መኖር የብዙ ሰዎች ቀንበር ይሰበራል ባንቺ መኖር የብዙ ሰዎች ስራት ይፈታል ባንተ መኖር የብዙ ሰዎች ጥያቄ ይመለሳል ባንቺ መኖር የብዙ ሰዎች ጥያቄ ይመለሳል ምድር ትባረካለች እጆቻችሁን አንሱና አባ በሉ አምስተኛውን ሳላይ ሳላይ በሉ መሞት አልፈልግም የመጨረሻውን በረከት አሳየኝ ለምድር ነገዶች ሁሉ በረከት አርገኝ አሜን ተቀበሉ ሆነ ተቀበሉ ሆነ ተቀበሉ ሆነ ተቀበሉ ሆነ ተቀበሉ አምዱ ማጆር ኢየሱስ ጌታ ነው አሜን አጠገብ ያለው ሰው ገብቶ አለው በሉ አየ የበረከት ሌቭል በደንብ ሲገባ ስላንተ ብቻ አይደለም ተጨነቀው አንደኛውን የሚለምኑ አሉ አንዳንዶቹ እኮ በረከት መስሏቸው እሱ ላይ ከቆም አልተባረክም ገና አለ አንተ ብቻ ተባርክ ምን ያረጋል ምን ያረጋል ምንም ያህል ፎቅ ሰርተ ዞሮ ስትል አጠገብ ላይ እንደዚህ ሊወድቅ የደረሰ ቤት ካለ ምን ያረጋል እሱ አቤት አንተ ጮማ እየቆረጥክ እዚህ ቤት ቆሎ የሚበላ የጠፋበት ቤት ካለ ምን ያረጋል ገና አንደኛው ላይ ነህ ግን አንተ አምስተኛው ላይ ስትደርስ ላጠገብ አይደለም ለምድር የተዘጋጀ ሰው አለ ወይ የተዘጋጀ ሰው አለ ወይ የተዘጋጀ ሰው አለ ወይ እግዚአብሔር አምላክ የበረከት ንፋስ አመጣለሁ አለ የተዘጋጀ ሰው አለ ወይ የተዘጋጀ ሰው አለ ወይ አምስትም በረከት የተዘጋጀ ሰው አለ ወይ ተዘጋጀው ተቀበል ፋየር ታራባጋ ሴሌቦሪ ጋባዲያማ እግዚአብሔር አምላክ በዚህ በረከት ይባርካችኋል አንድ ሰው ጮሆ bless me lord ገብቶኛል ባርከኝ በል ገብቶኛል ሰው የሚያቀው አንድ ነው እኔ ግን አምስቱም ገብቶኛል እሱን እሻለሁ እሱን ፈልጋለሁ አሜን ሰው አመለካከቱ ሲጠብ ከሀገር ውጪ ወጥቶ እሱ ከተባረከና ዶላር መቁጠር ከጀመረ ጨረሰ በሱ ይሄ ግን አንደኛው በረከት ነው ገና እሱ አይደለም ባንተ ምክንያት ባንቺ ምክንያት አንድ ሰው ጮሆ ይሁን ይበልስቲ ይደረግ ይበልስቲ ሰይጣን የሚፈልገው በዚህ በረከት እንዳትገለጡ ነው አይናችሁን ዘግቶ ጆሮአችሁን ዘግቶ በቃ አብላኛ ብላኝ ብቻ የለም ብዙ በረከት አለ ያባተ ቤት ምንም አይጠፋም ዛሬ ይሄ በረከት አሜን የገባው ሰው አለ ወይ የገባው ሰው አለ ወይ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።